ሰላም ሰላም የቶቲ ቲዩብ ተመልካቾች እንዴት ናችሁ? ሰላም ነው። አሁን የምናሳያችሁ የቴንደር አፕሊኬሽንን አጠቃቀም ነው። ቴንደር አፕሊኬሽን ስንጠቀም በዳታ ይሁን በዋይፋይ ፍጥነት ላለው አገልግሎት ይረዳል። አሁን ፕሌይ ስቶር እንገባለን። ፕሌይ ስቶር ገብተን አጋጣሚ እኔ ስላወረድኩት ነው። ፕሌይ ስቶር ላይ በመግባት የምፈልገው አፕሊኬሽን ሰርች እናደርጋለን። አሁን የምፈልገው አጋጣሚ ቴንደር ቪፒኤን ነው። ቴንደር ቪፒኤን ዳውንሎድ ለማድረግ አጋጣሚ ዳውንሎድ አድርጉት ነው። ዳውንሎድ ያለ አይኮኑ ላይ እሱን በመጫን ዳውንሎድ እናደርጋለን። ከዛ አውቶማቲካሊ ያደርጋል። ዋይፋይ መጠቀም እንችላለን። ለምሳሌ እኔ በጀርመን ቨርቹዋል ፕራይቬት ኔትወርክ ወይም ቪፒኤን እየተጠቀምኩ ነው። እናንተም በምትፈልጉት ሀገር መጠቀም ትችላላችሁ። አብዛኞቹ የአውሮፓ ሀገር ናቸው። አጋጣሚ እኔ የጀርመን ሀገር ተጠቅሜያለሁ። በጣም ፍጥነት አለው። ኮኔክትድ ይላል። ዩቲዩብ መግባት እንችላለን። አፕሊኬሽኑ ከተጫነ 25% ከዛም ላይ ይሆናል። ይሁት እንዳያችሁት ፍጥነት አለው በጣም። አሁን ቪፒኤን ስንጠቀም እንድታሳድጉ የዩቲዩብ ቻናላችን